ሰላም ኢትዮጵያውያን። ይህ ጫዋታ ከቴዲ ጋር ነው። ጫዋታ ከቴዲ ጋር በተሰማሩበት የሙያ መስክ እጅግ ስኬታማ የሆኑ ባለሙያዎችን፣ አንጋፋ አርቲስቶችን፣ ወጣቶችን በዚህ መድረክ እያቀረበ እውቅና የሚሰጥበትና ጀግኖችን የሚሸልምበት ፕሮግራም ነው። የዛሬው እንግዳችን እድሜው ከ30ዎቹ መጨረሻ አልዘለለም፣ ነገር ግን ከእድሜው እጥፍ በላይ ፊልሞችን ሰርቷል። ለህዝብ የቀረቡለት ፊልሞች ብቻ እንኳን 64 ያህል ደርሰዋል። 16 ያህል የመድረክ ተውኔቶች ላይም ተሳትፏል። 8 የቴሌቪዥን ድራማዎችን በሚገባ ተውኖ በኢትዮጵያውያን ልብ ውስጥ የራሱን ቦታ ይዟል። ከልጅነቱ ጀምሮ በአልቃሻነቱ ይታወቃል። የሚያለቅሰው ግን ለሰው በማዘን እንጂ በሌላ ምክንያት አይደለም። ሰው መርዳት እጅግ በጣም ያስደስተዋል። በሳምንት 24 ብር በሚያገኝበት በዛ የመጀመሪያ ወቅት እንኳ ደሞዙን 24 ብር ተቀብሎ ሌላ 24 ብር ከጓደኞቹ ቀምቶ ደብተርና እርሳስ የሚገዛላቸው የሰፈሩ ህፃናት ብዙ ነበሩ። የቄራ ነገር አይሆንለትም። ታዲያ ኪሱ ሳንቲም የሌለ ጊዜ ባዶ ኪሱን መታየት ስለሚያሳፍረው አሁንም ድረስ በሌሊት ቄራ ሄዶ ማንም ሳያየው ቄራን እንዴት አደርሽ የሚልበት ጊዜ ብዙ ነው። 9 የተለያዩ ሽልማቶችን በምርጥ ተዋናይነት ተሸልሟል። በ2000 ዓ.ም ደግሞ ምርጥ ስኬታማ ወጣት ተብሎ በቤተ መንግስት ሜዳሊያን ተቀብሏል። ገድሉ ብዙ ነው፣ ተወርቶ አያልቅም። በአሁኑ ወቅት እንኳን መጠን የሌለው ደግነቱ የመገናኛ ብዙሃኖች ሽፋን ሆኗል። ይህ እንግዳችን አርቲስት ሰለሞን ቦጋለ። እሺ አቶ ጃፈር፣ አቶ ጃፈር ቦጋለ፣ አቶ ሸዋን ምራው ቦጋለ እና አርቲስት ሰለሞን ቦጋለ እንኳን ደህና መጣችሁ። ጃፈር ማን ነው? ንገረኝ አንተ ጃፈር ማን ነው? ጃፈር ብሔራዊ ቲያትር የተጫወትኩት አንድ ካራክተር ነው። ማለት ጃፈር ማለት ከቆሬሾቹ ከመልእክተኞቹ አንዱ የነበረ ነው። ነቢዩ መሐመድ ከላኩት አንደኛው መልእክተኛ ነበር። እሱን ተጫውቻለሁ ንጉስ አርማ ቲያትር ላይ። እሱ ሸዋን ምራው እንግዲህ እንደዚህ አይነት ካራክተር አልተጫወትኩም። መጫወት የለብህም ጃፈርም ሆነ ሸዋን ምራው ለመባል መጫወት አልነበረብህም፣ ምክንያቱም ቤት ውስጥ የተሰጠ ስም ነው ጃፈርም መስታወስ? አዎ አይ አሁን አስታውስ። እሺ ሰው ደብድበህ ታውቃለህ? አዎ ከጓደኛዬ ጋር ተቃቅፈን ወጣን ከቤት እና አልሚዬ ሜዳ የሚባል ቦታ አለ። እዛ ጋር ድሮ ምንድን ነው ለቆሻሻ ቱቦ ቦይ ውስጥ የሚሰራ ቱቦ የሚቀበር ነበር። ያ ቱቦ ረጅም ነው እና በሱ ስር እንወራወራለን ድንጋይ እና ድንገት በዛኛው ጋር ሊያይ እንዲህ ሲመጣ እኔ የረወርኩት ፈነከተው። እንደገና ያባረረኝ ቤት ይሄጃሉ። ይሄን አስታውሳለሁ። ከአባት ጋር የሆነ መንገድ ሄዳችሁ አንድ ድንጋይ ከየት እንደመጣ ሳይታወቅ ተወረወረና መስታወቱን ሰብሮ ሁለታችሁንም ሳታችሁ። ከዛ ወርዋሪውን አንቀ በቃ ካልገደልኩ ብለ በህይወት ታይቶ ጉልበት አሳይተሃል ይባላል። እንግዲህ ረስቸዋለሁ። ታውቃል ረስቸዋለሁ። አዎ አየር ማልክ የውሻ ነገር አይሆንልህም አሉ። በጣም በጣም ነው የምትወደው። ቤቢ በሄደበት ሁሉ የሚያወራት ነገር ይቺ ነች ያለችው ነገር። እንደ እንትኑም አድርጓታል፣ እንደ መግባቢያው ከሰዎች ጋር መግባቢያ አድርጓታል። ያው ስለ ውሻው ነው አይደል? በዋናነት ስለ ውሻ ነው ማለት ምንድን ነው ግን ሌላ መልኩ ይዞ ነው የሚታይ ውሻ ወይስ ድንክ ውሻ? እንኳን ሳትቀር ታስፈራራዋለች እና በእውነት ከተከተለችው ይሸሻል። አሁን እዛ መግቢያችሁ ጋር ያለው ውሻ ጋር እንዴት ነው ተግባባችሁ? ይመስለኛል ከልጅነት ጀምሮ ብዙ የእኛ ሰፈር ደግሞ ቄራ አካባቢ ስለሆነ
ከሌሎችም ሰፈሮች ይመጣሉ ውሾች ለስጋ ዘካዊ ስላልና በጣም ኃይለኛ ውሾች ነው የሚመጡት እና ከልጅነት የጀመሩ ፍርሃቱ ከዛ የጀመረኝ ይመስለኛልና ስለም እንደምፈራም ስለሚያውቅ ይመስለኛል ብዙ ጊዜ ነክሶኝ ያውቃል ውሻ ነክሶ? አዎ ብዙ ጊዜ ነክሶ። እስቲ ከውሻ ጋር የተያያዘ አጋጣሚ ካለ ንገረኝ። አዎ አንድ ጊዜ ከዚህ በፊት ብዙ ብየዋለኝ አብረን እየኖርን ነው እና የግቢው ውሻ ኃይለኛ ነው። ማታ ላይ ይለቀቃል። 4 ሰዓት ሲሆን እንዲናፈስ ወደ ውጪ ይለቀቃልና እሱ በጣም ይጠነቀቀዋል ውሻውን ይፈራዋል። ውሻውነቱም ኃይለኛ ውሻ ነው። በኋላ ውሻውን አላየውም መጥቶ ሲያንኳኳ ውሻው ወደ ውጪ ተለቀዋልና ልክ ሲያየው መምጣት ጀመረና አከራያችን ደግሞ ማነው ይላሉ ገና እሱ ጭንቅ ውስጥ ነው ያለው። ማማ ክፈቱ አለና ልክ ውሻው ሲደርስ ሴትዮዋ በሩን ሲከፍቱ ኩሎንና ማነው ሲሉ እሱ ወጥቶ በሩን ሲዘጋው ሴትዮዋን ብረቱ መታቸውና ወደቁ። ከዛ በኋላ ውሻው እሱን ያዘው። ከዛ እኔ ተኝቼ ነበር ስኮጣ ድረስ ብቻ ብዙ ከዛ ይዞ ተርፈ ልብሱን ቀዶታል ምናምን ጥሏል። አዎ አዎ ጥሎታል። መሬት ላይ ጥሎታል። ተነስተዋል። ትልቅ ነው ውሻው። ከዛ ጂንሱ ተቀዷል። ጂንሱን አየን። አይዞ ተርፋል ምናምን ስናየው እሱን አላገኘውም። ጂንሱን ነው እንትን የቀዳደደው ውሻው። ከዛ በኋላ በቃ አይዞ ተረጋጋ ብዬ እሱን አራግቸው እንትን ስንል ሴትዮዋ ራሳቸውን ስተው እንደወደቁ ናቸው። ከዛ እሳቸውን ተሸክመን ሆስፒታል ሄድን። ሆስፒታል ነው የነቁት። እና ከዛ ወዲህ በጣም ከሚስት ጋር ግን ሆነ ውሻ ቢመጣብ እንዴት ነው የምታደርገ? እኔ ጥያቄ ትላትሩታል። አይ እንግዲህ እግዚአብሔር ከሱ ይሰውረን እንጂ ይሰውረን ነው። ፊልም አክተር ነህ አንተ እና አንድ ካራክተር ከውሻ ጋር ታግሎ ውሻን የሚያሸንፍ ቢሆን እንዴት ነው ትሰራለህ ወይስ? አዎ ኮርስ ሰራለሁ። የልምምድ ውጤት እኮ ነው እና ይመጣል። እና ስታገላ አትፈራም? እምቢ አትልም በፍጹም? በጭራሽ። ምክንያቱም ልምምዱ ላይ እኔ ነኝ። በኋላ ወደ ስራው ከገባ በኋላ ግን ካራክተሩ ሌላ ሰው ነው እና ያ ካራክተር ነው የሚጫወተው ብዬ ነው የማምነው እና በፍጹም አይከብድም። እሺ አንዴ ደግሞ አሜሪካን ሀገር ዲሲ በሌሊት የሰው ቤት አንኳኩተሃል እና ያለቀስክ በጣም እና ምንድነው ስትባል በቃ በጣም የሚያስደነግጥና ያልተጠበቀ ነገር ነው ያደረከው። ምን ነበር ያደረከው? አይ ቆይ ከመዋሸት በፊት ኖ ሌሊት ነው ወደ አንድ ሰዓት ማለት ከሌሊቱ 7:00 8:00 ይሆናልና በሩን አንኳኳ። ስከፍትለት እያለቀሰ ነውና ምርር ብሎ ነው የሚያለቅሰው። አራሳ ላይ ግባ ምንም በቃ በጣም ራሱ መቆጣጠር አቅቶታል። በግድ ወደ ቤት ውስጥ ገባ። ቤት ውስጥ ገብቶ ምንባው ማቆም አልቻለምና ላረጋጋው ሞከርኩ። እኔ ማብረው አለቅሳለሁ ለመርዶ ምናምን ያለኝ መሰለኝና ምን ሆነ ነው ስለው ይሄን እሱ ይጨርሰው ምን ሆነ ነው ስለው አንዲት ልጅ ለካ ስትሰብከው ነበረ ማታ መሸችውና እስከዛ ለካ ኢየሱስ ምድር ላይ ሲኖር ቤት አልነበረውም። ለምን እስከዛች ሰዓት ድረስ በእውነት ነው ማለት እኔ ክርስቶስ ምድር ላይ ቤት ሲኖር አንሮ አላውቅ እና እየመሸ ነው ያወራችን እየመሸ ነው በአጋጣሚ ነውና በቃ መሸብኝ ልሄድ ስላት እንዴ እንኳን አንተ ክርስቶስ እኮ ምድር ላይ ቤት አልነበረውም ማለት አሁንም ድረስ ባሰብኩት ሰዓት እውነት በጣም ይገርመኛል። ከዚህ በላይ ማስተማር የለም እኮ በቃ ያንም ያህል ሩቅ ንጉስ አባት ሲኖር እዚች ምድር ላይ ቤት አልነበረውም። ከዚህ በላይ የለም እኮ በቃ ከዚህ በላይ ሰውነት የለም። እውነት እኔ በጣም ነው ያዘንኩት። የስብከቱ ሰዓት አንተ ብቻህን ነበር ወይስ ትንሽ ፍት ብለህ? አዎ እየተጫወትን ነው እሱ ተነበረበት ጫውታው ትንሽ
አው ነበርው ግን ያን ያህል እንትና ያን ያህል አልነበረም ግን የእውነት ነው ያለቀስክ ረቂቅ ቤት ሄድከው አው ሄድኩኝና በጣም አለቀሳለሁ በጣም እስክደርስ እስክነግራት ቸኩዬ ነበርና አስታውሳለሁ እና ልጅቷንም እግዚአብሔር ያክብራት ማለት ትልቅ ነገር ነው ያስተማረችኝ ቁስ ማለት ምንም ማለት እንዳልሆነ ምንም የሰው ልጅ ነው ትልቅ የሰው ልጅ ነው ቅዱስ የሰው ልጅ ነው ሩቅ ይሄን የተማርኩትና ከዛ በኋላም ያሉት ነገሮች የሆነት ለኔ ክፍት ናቸው በነግራችን ላይ እኔ በፊትም ድሮም ማላምንባቸው ነገሮች አሉ ከዛ በኋላ እየመሰልኩ ስመጣ ደግሞ ያደረኳቸው ሲጀመርም ድሮም በር ቆልፍ የመተኛት አልወድም ማንም ሰው በኔ ቤት ውስጥ በመስኮትም በበርም መውጣትም መግባትም ይችላል ብያምናለሁ ያ ነጻነት አለኝ ትልቁ የሰው ልጅ ነው ብዬ ስለማምን የበለጠ ነው ይሄን ሐሳብ ነው ያጠነከረችልኝ የእውነት ነው ልና እግዚአብሔር ያክብራት በጣም ኤሪኮ ደናች ኤሪኮ አዙማ አው ደናነች እሱ ስለሚያፈር እኔ ልንገራችሁ አንድ የፊልም ፌስቲቫል ላይ ተጋብዘን ሄደን ያው እንደምታዩት በጣም ትሁት ነው እና በጣም ማጎንበስ ይወዳል ሰለሞን ለካ በጃፓን ሀገር ደግሞ እንደዚህ ብሎ ማጎንበስ ባህላቸው ነው እና እዛ ፌስቲቫሉ ላይ ተሳታፊ የነበረች አንድ ጃፓን ወደደችው መጣች ተቀላቀለችን አብረን መጫወት ጀመርን ከዛ እንግዲህ ምን እንዳደረገ እሱ ይናገራል አላቀም የሷ መውደድ ግን እዛ የሄድንበት ሀገር ላይ አልቆመም ተከትላ ኢትዮጵያ መጣች ፍለጋ መከራችንን ያየነው መከራችንንና እስቲ መጨረሻ ላይ በምን ተለያያችሁ አይ መጨረሻ ላይ ተለያየ ነው እኔ ጓደኛልኝ አልመሰላት ስናወራ ማለት ብዙ አልተግባባን ቋንቋም እኔ ብዙ አይደለምና ያ ጃፓንኛ እንድችል አይጠበቅም እሺ አዎ የእንግሊዘኛውም ቢሆን ብዙም አይደለምና ግን መጣች ጥሩ ጊዜ አሳለፍን ማለት ያው አንተም ነበር ከነ ቤቢሹም ነበሩ ሆቴል ላይ አረፈችው አገኘናት አብራይ መሆን ፈለገች ግን እኔ ጓደኛ አለኝ ይሄን ነገርኳት ጥሩ ሰው ነች የውነት አመነችልኝ በቃ ተለያየን በዚህ ምን ያህል ታማኝ እንደሆንክ የሚያረጋግጥ አጋጣሚ ነው እና የእውነቱ ምን ነገር ስላለበትና የመወደድህ ልክ ደግሞ ከኢትዮጵያ አልፎ ጃፓን እንደደረሰ ለማሳየት ተራስተልኝ ይህ የካምቡሉ ጆጫዎች ነው እኔ ደግሞ በተማራም ሀሉ ነኝ ፕሮግራሙን ከቴዲ ስቱዲዮ ጋር በመተባበር በአማራ ቴሌቪዥን ላይ አቀርባለሁ የካምፑሉ ጆጫዎች አይተውት የማያውቁት አይነት የስፖርት ሾው ነው ምን አዲስ ነገር አለው ካሉ ማማሻ የሳምንቱ አስቂኝ የስፖርት አጋጣሚዎች ፕሮግራሙ ዘና ፈታ ብለን የምንጀምርበት አፒታይዘራችን ነው ሰያዩት ማመን አልቻሉ ቢቢሲ ሚለው ባይ ኮፓ ደና ሆኖ አንጫው ምርጥ 15 አነጋጋሪ ቃለ መጠይቅ ተላቁ አሰልጣኝ ጋሽ አስራት ኃይሌ ተጠይቀው የማያውቁ ጥያቄዎችን ለታዋቂ የስፖርት ዓለም ሰዎች እንጠይቅበታለን እስካሁን ያልተጠየቁት ጥያቄ ነው በሳል ቶክ ሾው በወቅታዊ ጉዳዮች ላይ የሚሰጡ ሐሳቦችና ትንታኔዎች የጨዋታዎች ቅድመና ድህረ ትንታኔ በአገራዊና ዓለም አቀፋዊ ጉዳዮች ላይ የሚሰጡ ሙያዊና ግላዊ አስተያየቶች የካምፑሎ ጨዋታዎች በቅርብ ቀን በአማራ ቴሌቪዥን ይጠብቁ ከቴዲ ስቱዲዮ የናንተ የርዳታ ድርጅት እየሰራ ያለው በጎ ተግባር ነውና እንዴት ተጀመረ? መነሻውን ብዙ ጊዜ ቬግ ነውና እንዴት ተጀመረ? አሁንስ ምን ደረጃ ላይ ነው ያለው? እንዴ ባጭሩ ብትነግረኝ። መጀመሪያ ሲጀመር መኪናህን አንተ ለጨረታ ከመውጣት በፊት ዜናው መውጣት የጀመረው አንተ እኔ
ሰው ታሞ እርዳታዬን እየፈለገ እኔ መኪና በግሬ ነው እንጂ በመኪና ላይ ድምብለ በመወሰነ ነው። ከዛ በፊት ያለው ታሪክ ምንድን ነው እስቲ ንገር። መንሻው የትግስት ክፍሌ የምትባለው የ39 ዓመት የሶስት ልጆች እናት የሷ አባት ናቸው ነው የገመጡት። እና ሲመጡ እኔና ሲስ ነን ብዙ የምናገኛቸው። ቤት ይመጣሉ። በጣም ትልቅ ሰው ናቸው። ለሀገር እንግዲህ ለአንዲት ሀገር አስፈላጊ ከሆኑት ሶስት ነገሮች አንድ ቀዳሽ፣ አንድ አራሽ፣ አንድ ተኳሽ ይባላል። ለአንዲት ሀገር የሚያስፈልጓት ከተኳሽ አንድ ነበሩ። በጣም ትልቅ ሰው እና የእውነት በር ላይ የመጡ ሲያለቅሱ ማየት እንዴት ከባድ ነው። በጣም አሳዛኝ ነበር እና ይጨንቀኝ ነበረ። በወጣው በገባው ቁጥር በር ላይ ስለማገኛቸው ፈራ ነበረ እና ምን እንደማደርግ በጨነቀኝ ሰዓት ነው ግሩሜ ይደውልኝና ሰለሞን፣ የሆኑ ቤተሰቦች ልጃቸው እንዲታሙ ስለነበር ፌስቡክ ላይ የኔ እናንተን ፎቶ ልጁን ይዘን መነሳት መልቀቅ ፈልገዋል እና ፎቶን እነሳላቸው ብሎ ይሄድን። ስንሄድ ገና ከቤቱ ጀምሮ ያሳዝናል። የሆነ ጨለማ ቤት ውስጥ ካሜራ አለ ምናምን፣ ህፃኑን እናቱ ታቅፈው ቁጭ ብሏል። ታዝናለ ያለው ነገር በጣም ነው ያዘንኩት። እና ልክ ልጁን አይቼ አውርተን ከወጣን በኋላ ምንድን ነው ታዲያ የሰው ልጅ በቃ የእውነት ልብህን ነፍተ መንዳት ራሱ ይከብዳል ይከብዳል። ምንድን ነው ማድረግ ያለብኝ? ወሰንኩ። አይ እዚህ ጋር በቃ መኪናውን እንዲህ ማድረግ አለብኝ፣ መስጠት አለብኝ። ሰዎችን ስጡኝ ለማለት መጀመሪያ እኔ ጋ ያለን ነገር ማስቀመጥ አለብኝ ብዬ አመንኩና ሳስብ ቆየው። ጓደኞቼን ሳማክር ነበር። ቤቢሹንም አወራሁት፣ ሌሎቹንም። ሲስ ሁሌ ማጠገቤ ስላለ ነው። እና በኋላ ለሰይፉ ደወልኩለት። ይሄ ጉዳይ በቃ ዜና ሆነ። ከዛ በኋላ እያለ እያለ ያሉት ነገሮች እንግዲህ አሁን ዛሬ ህብረት ለበጎ የኢትዮጵያውያን በጎ አድራጎት ድርጅት ፋውንዴሽን ተቋቁሞ እየሰራ ነው ማለት ነው ዛሬ ድረስ። እጅግ በጣም ደስ ይላል። የኩላሊት ህጥበት ድርጅት እንደዚህ የሚባል ደግሞ አለ። ላምባ ፊልም ሰርተው የነበሩ አንድ ማህበር አላቸው። እነሱ የመርጃ ምንድን ነው ኢምፓክት ተደራርጓል። የእናንተ በጎ አድራጎት ድርጅትና የእነሱ በምን ተደዳርተዋል? በምን ተለያይተዋል? ምንድን ነው አሁን ግሩምስ ከእናንተ ጋር ይገናኛሉ የእናንተን ፕሮጀክት ሰፖርት ለማድረግ? ምንድን ነው ያለው እዚህ አካባቢ? ዝም ብሎ አንዳንድ ጥያቄዎች እኛ አንተን ሪሰርች ስናደርግ እነዚህ ጥያቄዎች መጡና ዝም ብሎ ውስጥ ለውስጥ ከሚሄዱ ፊት ለፊት ከአንተ ብንሰማ ይሻላል በሚል ነው። አዎ፣ የኩላሊት ህጥበት ማህበሩ 4 ዓመቱ ነው ከተቋቋመ። እዛ ውስጥ ግሩሜን አምባሳደር አድርገውት ነው። እኔና ግሩም ደግሞ በጣም ጓደኛሞች ነን በጣም። እና ለዚህ ልጅ የተነሳ ነው ፎቶ እዛ ሰዓት ላይ በተለቀቀበት ሰዓት እነዚህ ጉዳዮች ተነስተዋል። እና ይሄ ህጻን ልጅ የኩላሊት ነው ችግሩ። ግሩሜ እዚያ ኩላሊት ህጥበት ማህበር ውስጥ አለ። የእኛ መነሻ ደግሞ ይሄ ልጅ ነው። ልክ ያኔ ለሰው ምን ሆነበት? አንድ አይነት ጉዳይ ሆነበት እንጂ ሲጀመርም አንድ አይደሉም። የእኛ ማንኛውም በገንዘብ እጦት ሕክምና ያጡ ወገኖችን መርዳት ነው። የእነሱ የኩላሊት እጥበት ማህበር ነው። ይለያያል። ሲጀመርም አብረን አልነበርንም ከማህበሩ ጋር የተለያየ ነው። እና ወቅቱ አንድ ሰዓት ላይ ስለተነሱ ለሰው አንድ መሰለ እንጂ አይደለም። እኔ ግን የሚመስለኝ የሁለቱ ማህበራት መኖር ለሁለቱም እገዛ ያደረገ ይመስለኛል። የእናንተ መኖር እነሱም እንዲታወሱ ያደርጋል፣ የእነሱም መስራት እናንተ እንድትታወሱ ያደርጋል። እና ሁለታችሁም በየፊናችሁ መስራታችሁ ወገንን ለመርዳት እስከሆነ ድረስ ችግሩ አይታየኝም። ለማንኛውም ስለመለስክልኝ አመሰግናለሁኝ። በመበደር በጣም ትታወቃለህ ከድሮ ከ24 ብር ጀምሮ እና ያኔ በቅድም መግቢያችን ላይ ጠቅሰነዋል። በሳምንት 24 ብር ነው፣ 20 ብር እንደዚህ ከመድረክ ቲያትር ተውነ ያመጣሃትን ብር
ወስደ ለልጆች ነው አሉ ድረስ ደብተር የምትገዛበትና ከዛ ግዜ ጀምሮ በመስጠት እናቃለን። አሁንም ያደረከው ያለው ነገር የተረፈህን ሳይሆን ያለህን እየሰጠው ወገን ያገስክ ነው። ስለምታደርገው ነገር ሁሉ አምላክ በመረቱና በደግነቱ ያስብህ። በምታስበው በጎ ነገር ሁሉ ደግሞ እንዲሳካልህ የሁላችንም ኢትዮጵያውያን ጸሎት ነው። ግን ከዚህ ጋር ተያይዞ እስካሁን ያልመለስከው ብድር አለ? አይ መበደር በነገራችን ላይ ህይወት ያቆያል። ምን ያስባል እንግዲህ እንዴት መሰለኝ ለማለት የፈለኩት የሆነ ሰው እኔ ላሳጥርልህ አንዴ ተበድረ አሁን ባለህበት ስታተስ አይደለም ስለ ቄራ ነው እናወራው። እና አንድ ቀን ሻወር ወስደ ከጓደኛህ ጋር ሻወር ወስዳችሁ ከጨረሳችሁ በኋላ ጓደኛ ጨርሶ ወጣ ሻወር። ከዛ አንተ ልክ ጨርሰ መጣው ይያልክ ከሻወር ስትወጣ ድንገት የሆነ ሰው ገጠመል። በስመ አብ ወልድ መንፈስ ቅዱስ ነው እራቁትን እንደሆን ከሻወሩን በርዘክተ አልወጣም አልካሉ ምንድነው እስቲ ንገር። አዎ አስታውሳለሁ። ሜዳ ላይ ኳስ ተጫውተንና እዛው የሜዳው ሻወር አለው ቀበሌው እዛ እንታጠባለን። እየታጠብን ድንገት ልወጣ ስል የተበደርኩትን ሰውዬ አየሁት። ተመልሼ ገባሁ። ባለሱቅ ነው እና ያቀኛል። ምንድን ነው የምበደረው? አንዳንዴ ገንዘብ ነው፣ አንዳንዴ ደግሞ ደብተሮች ነው የምበደረው እና ደብተሮች ተበድሬያለሁ። ከዛ ተደበቅኩ። እና ዋና ወጣ ከሻ ነው በመስኮት አይ ተራው ደረሰና ገባ መሰለኝ። እሱ ገባ ወይ አየኝ አላውቅም፣ ብቻ አይቶኛል። አልወጣም አላሉ በር ላይ ቁጭ ብሎ እስኪ ቤት እንደምታልፈው ያለው ነው ያለው። አዎ አልወጣም ብዬ ነበር አስታውሳለሁ። በኋላ ግን ተራው ደርሶ ገባና እኛ ወጣን ይመስለኛልና እሱ አስታውሳለሁ። እሺ ጥያቄዎች ጠይቃለሁ። ብዙ ፊልሞች ሰርተሃል፣ 62 ፊልሞች ሰርተሃል። አሁን ደግሞ በአንድ ወር ጊዜ ውስጥ አራት ፊልሞች ይወጣሉ። ምን ምን ናቸው አራቱ? ያው 3 ማዕዘን ቁጥር 2፣ እሺ፣ የፀሐይ መውጫ ልጆች አሁን ቅዳሜ ይወጣል። የፊታችን የራስ መንገድ የኛ ፊልም ይወጣል። ሌላው የተክለ ብርሃን አምባዬ አሁን እሱም ሊወጣ ነው መሰለኝ። ርዕሱን አታስታውሰውም? አዎ 2 ሳምንት ምናምን ቀር። ከፊልሞቹ ብዛት የተነሳ ርዕሳቸውን ሁሉ አያስታውስም። እሺ የራስ መንገድ ላይ እናውራ። የመጀመሪያ የራስህ ድርሰትና ዝግጅት የሆነ እና በራስህ ኮፕሮዲውሰርነት የሚወጣ ፊልም ነው። እስቲ ስለ እሱ ንገረኝ። የራስ መንገድ እንግዲህ ያው እኔ ጻፍኩት። ከዛ በኋላ ሳሙኤል መልካሙ ከአትላንታ ገንዘብ ይዞ መጣ፣ ሰራ። እኔ ያዘጋጀሁት ተሰርቷል፣ ፊልሙ ይወጣል ማለት ነው። ምንድነው የራስ መንገድን ለየት የሚያደርገው? ምናልባት ኤርሊ ከሆነ ፕሮጀክቱን ማውጣት ነው እንጂ እንደ እኛ ወይም ሌሎች ሰዎች እንደሚሰሩት በስክሪን አይወጣም እየተባልን ነው፣ እንደ ጓጓን ቀርተናል። የራሱን መንገድ ይዞ ነው አሉ የመጣው። ምንድን ነው በዚህ ላይ የምትለን ነገር አለ ወይስ ሲወጣ ህዝብ ይወጣ? አዎ አይ ጥሩ ነው መንገዱ። ምንድን ነው ከሶስት ነገሮች ነው ይሄን ለማድረግ የፈለግኩት። አንድ ጊዜ አሜንን እየሰራው ገጠር ውስጥ ነው፣ በጣም ገጠር። እዛ ውስጥ አንድ ህፃን ልጅ ያገኘኝና እንትን ይታያል፣ እዛ ድረስ ፊልሙ ያያሉ እና እንትን የሚል ፊልም አይመጣም አለኝ። የእውነት በጣም ነው ያዘንኩት። ለምን ያ ፊልም ወጥቶ ገበያ ላይ ወጥቶ ይታይ ነበር፣ እዚህ ገና ነው የሚመስለው። 2 ዓመት አልፎታል ያ ፊልም አዲስ አበባ ውስጥ መታየት ከጀመረ በየቤቱ እና አንድ እሱ አሳስቦኛል። ማለት አዲስ አበባም ያለ ፊልም አፍቃሪ እና ጋምቤላ ውስጥ ያለ ፊልም አፍቃሪ እኩል ሰዓት ማየት እንዲችሉ አዲስ አበባና ጥግ ጎዴ ጥግ ያለው ፊልም አፍቃሪ እኩል ሰዓት ማየት ይችላል። አዲስ አበባና ሽሬ ጥግ ያለው እኩል ማየት ይችላል።
ያቤሎና አዲስ አበባ ያለው እኩል ማየት ይችላሉ። ይሄን ነው አንዱ የዘረጋንበት መንገድ። ሁለተኛው ኮፒራይትን ከመዋጋት ነው። ሶስተኛውና ትልቁ ደግሞ የፊልም ኢንዱስትሪው በኢኮኖሚ ከፍ ማድረግም ነው። ምክንያቱም የሰው ጥያቄ አለ፣ የተሻለ ፊልም ስሩልን ይላል። የተሻለ ፊልም ለመስራት ኢንዱስትሪው መጀመሪያ ማደግ አለበት። ማደግ ያለበት በሐሳብ ብቻ አይደለም፣ በፋይናንሻል ማደግ አለበት። ይሄ ያሳድገዋል ብዬ አምናለሁ። ሌላ የተሻሉ ትልልቅ ፊልሞችን መስራት እንድንችል የእውነት ሊያግዙን ይገባል፣ ልንታገዝ ይገባል። ምክንያቱም የምንሰራው ለህዝብ ነው፣ የሚደርሰው ለህዝብ ነው፣ ተመልሰን ደግሞ የምንቀበለውም ከህዝብ ነው። ይህን ከተማመንን፣ ይህን ጨዋታ ከተማመንን፣ ትልቅ ስራ እንድንሰራ ከተፈለገ ይህን ሊያደርጉልን ይገባል እና ይህን ከማመን ነው የማደርገው እና በየቤቱ ፊልሙ በየቤቱ ይደርሳል፣ በቅርቡ ይሆናል። ፊልሙ ደግሞ የሚደርስበት መንገድ ገንዘቡ ከተሰበሰበ ከ15 ቀን በኋላ ነው ፊልሙ የሚለቀቀው እና መተማመኑም ያስፈልጋል። ለመተማመንም ፕሮዲውሰሩና ገዢው የምንተማመንበት ድልድያችን ሁለታችንም ገዢውም ሻጩም የምናምንበት ነው ድልድዩ። ስለዚህ ቀላል ነው የሚሆነው መንገድ ብዬ አስባለሁ። ሌላ 3 ፊልሞች አሉ። ስለ ፀሐይ መውጫ ልጆች እናውራ። የፀሐይ መውጫ ትንሽ የሚሰማን በጣም የእውነት እንግዲህ 5 አመት ሆነው ከተሰራ ከተቀመጠ ህዝቡ አይቶ ይመሰክራል ብዬ አስባለሁ። ምንድነው በደንብ እንደለፋንበት በደንብ ተለፍቶበታል። ምክንያቱም 3 ሰው ብቻ ነው የሚጫወትበት ያ ፊልም። ግሩም ያለ ብርቱካን ኤርሚያስ ግሩም ኤርሚያስ ብርቱካን አለች እና እኔ ያለው 3ታችንን ይሰራ ነው። በጣም ልፋት ነበረው። ምክንያቱም ጉዞ ላይ የተመሰረተ ነው። ከዚህ ወደ ሀረር ነው ድረስ ነው የሚሄደው እና በጣም አድካሚ ነበረ። ብዙ ይጠይቃል እና በደንብ ተለፍቶበታል። በጥራት ተሰርቷል። የእውነት ህዝቡ ይወደዋል ብዬ አስባለሁ። እግዚአብሔር ይመስገን። እኔም ማስታወቂያውን አይቼ ነበረ። በጣም ነው የጓጓሁት። እንደተለፋበት ማስታወቂያውም ላይ ያስታውቃል። እንግዲህ ፊልሙ ደግሞ ወጥቶ አይተን ለመመስከር ያውቃል። ሌላስ የማክዳ ፊልም ደግሞ አለ የሰራችሁት በቅርቡ የሚወጣ። በአጋጣሚ እነዚህ 4 ፊልሞች በተከታታይ በአንድ ወር ውስጥ ነው የሚወጡት እና ያንተን ቁጥር የፊልሞች ቁጥር ደግሞ ወደ 66 ያደርሱታል። ምንድን ነው ስለ እሱስ የምትለን? አይ ጥያቄ ነበረ በቅርቡ ብዙ ጥያቄ ነበረ። ማለት ጠፍተሃል እስቲ ደግሞ ትንሽ በተን ልበል። ጥሩ ነው ጥሩ ነው። አሁን ከምንላቸው አሁን በቅርብ ስለሚወጡ ከ4 ፊልሞች እስቲ የማትረሳው ትዝታ ካለ ጫውተ። የፀሐይ መውጫ ልጆች አንድ ሲን አለ ፊልሙ ሲታይ ታዩታላችሁ። ማለት በጣም ያቃጥላል። ከ49 ዲግሪ በላይ ነው ሙቀቱ እና እዛ ቦታ ላይ ቀን 5 ሰዓት 6 ሰዓት መቅረጽ ማለት በጣም ከባድ ነው። እዛ ቦታ ላይ በባዶ እግራችን ነው ዘራፊዎች ይመጡና እኔና ግሩም በባዶ እግራችን የምንሆንበት ሰዓት አለ። የእውነት ነው ስንመለስ ሁለታችንም እግራችን ነፍሮ ነበር። እንደዚህ ታመን ነበረ። ልክ ይህንን በሶስት ማዕዘን ቁጥር አንድ አስታውሰዋለሁ። ሶስት ማዕዘን ቁጥር አንድ ላይም ስንሰራ እንደዚሁ ቆዳችን ተበጫጭቆ ነበረ ስንመጣ የነበረው እና የፀሐይ መውጫ ልጆች እንደዚህ አይነት አጋጣሚ ነበረን። ይህን ነው የማስታውሰው። እሺ ክቡራን ተመልካቾቻችን፣ የመጀመሪያው ምዕራፍ የጨዋታ ከቴዲ ጋርን ጨዋታን በዚህ አጠቃልለናል። ተመልሰን ስንመጣ ከጀርባ የሚለው ምዕራፋችን ላይ እንጫወታለን። ከጀርባ ሰለሞን አያቁም ብሎ የሚያስባቸው ከሌሎች ባልደረቦቹ ከቤተሰቦቹ ጋር ምስክርነት ጋር እያመሳከርን የምንጫወትበት ጨዋታ ይሆናል። ተመልሰን እንመጣለን።
ሰላም ኢትዮጵያውያን ተመልሰን መጥተናል። ይህ ጫዋታ ከቴዲ ጋር ነው። ከአማራ ቴሌቪዥን ጋር በመተባበር ሴባስቶፖል ኢንተርቴይንመንት ያቀርባል። አሁን ከጀርባ የሚለው ሴግመንታችን ላይ ነው ያለነው። ሶል አንድ ጊዜ ቲያትር እየሰራ ተሰጠህ እንዳቦ በራስ ደም ሳንዱች አርገ በልተዋል ይባላል። ምንድነው እስቲ? የመጀመሪያው ቲያትር ነው የቢኒያም ወርቁ ማለማን የሚባል ቲያትር የመጀመሪያ ቲያትር እየተጫወትኩ ነውና የመጀመሪያ መክፈቻ ቀን በጣም ከባድ ነው እና ለአዲስ ቲያትር ሁሉ ጊዜ የሚገዙት እቃዎች አዳዲስ እቃዎች ናቸው የሚገዙት እና ካራክተሩ ዳቦ እየቀባ የሚበላበት ቦታ አለ። በጣም ቀበጥ ካራክተር ነው። ለካ ዳቦን ስቆርስ አብሬ ጅን ውስጥ ቆርጫዋል እና እዛ ስሜት ውስጥ ስለነበርኩ አይታወቀኝም። ዳቦ ነጭ ነው እየተጫወትኩ ዳቦ ሲቀላ ይታየኛል ያልኩ ይታየኛል። ሳይ ዳቦ በጣም ርሷል በደንብ ደነገጥኩኝ። ምኔን እንኳን እንደቆረጥኩ አልገባኝም። በኋላ ነው ሳየው ይሄ ተቆርጧል እንጂ። ከዛ መውጫ ትይንት ላይ ወጣሁኝ። ሜካፒስቷ ውስጥ ጠበቀችኝ። ታሸገልኝ ታጥበ ይሄን አስታውሳለሁ። አንዴ ደግሞ እንዲሁ ቲያትር እየሰራ የተሰጠህን ገጸ ባህሪ በደልኩት ብለ በጣም ተጸጽተ ተዋብረው የነበሩ ተዋናዮች ግራ እስኪገባቸው ድረስ ግራ አጋብታቸው ነበር። ካራክተሩን በደልኩት ብለ ታስታውሳለህ? አዎ ብዙ ጊዜ ይሰማል። ምን ማለት ነው ካራክተሩ ገጸባህሩን ገጸባህሪውን በደልኩት ማለት ምን ማለት ነው? ምን ነበር መሰለን ንጉስ አርማህን እየሰራው ነውና ንጉስ አርማህ ቲያትር እየተጫወትኩ መጀመሪያ የሰጡኝ የልዑል ካራክተር ነበር። እና ልዑሉን ካራክተር ተለማምጄ 5 ወር ከምናምን ከተለማመድኩ በኋላ ሊከፈት አካባቢ አይ ብቁ አይደለም ተባልኩ። ብቁ አይደለም ኦኬ። እና ስን በቃ መሄድ አለብህ ራሳቸው ናቸው ጋበዙኝ ቲያትር ቤቱ። ከዛ በቃ ብቁ አይደለም ተባልኩ መሄድ አለብህ ኦኬ። ለምን እሄዳለሁ? ለምን አልማርም? ብቁ ያልሆንኩበት ነገር ለምን አታስተምሩኝም አልኩ። ብቻ በትግል ተቀምጬ ማየት ጀመርኩ። እና ለካ ከስር የሚያጠና ሰው ነበር ያ ልጅ ገብቶ ይሰራል። ይሰራ ድንገት አሁን ያልኩን ጃፋር የሚባለውን ካራክተር የሚጫወተው ልጅ ድንገት ሳይነግራቸው አገር ጥሎ ይሄዳል። ሲሄድ ሰው ይፈልጋል። እንዲህ ረጅም ጊዜ ስለተቀመጠ ሰለሞን ያውቀዋል። ቅርብም ነበሩ ከልዑሉ ጋር ቅርብ ስለነበሩ ሰለሞን ይጫወተው ይባላል ጃፋር። ኦኬ ሰጡኝ ስክሪፕት። ጃፋርን መጫወት ጀመርኩ። ተለማመድኩት ገባው እና እየሰራው ነፍሴ ያለችው ግን እዛ ልዑሉ ላይ ነው። በቃ ጃፋርን እየተጫወትኩ እዛ አንድ ቀን በጣም አሳዘነኝ። የእውነት አዘንኩ እና በጣም አዝኛለሁ በጃፋር። ምክንያቱም የሚገርም ነፍስ ያለው ካራክተር ነው፣ የሚገርም ገጸ ባህሪ ነው። እና እንደገና ተመልሼ ቁጭ ብዬ መስራት ጀመርኩ። ገጸ ባህሪውን ምን እንደሚፈልግ እድሜው ስንት እንደሆነ እያንዳንዷን ነገር እንደገና ቁጭ ብዬ መስራት ጀመርኩና የእውነት ልክ ሲመጣ ይሰማኛል እና በጣም አዝኛል። እውነት በጣም ያሳዝን ነበር። አንዴ በጣም አዝኖ የመጣውን ነገር ልንገርህ። አንድ ቲያትር ነበረ እና እዛ ገጸ ባህሪ እዛ ላይ የተሰጠውን ገጸ ባህሪ ደግነቱ ቲያትር ነው እና ሲሰራ ያንን ቲያትር ገጸ ባህሪ የተለያዩ ከአረብ ሀገር የመጡ ገጸ ባህሪያት ናቸው። 4-5 ገጸ ባህሪያቱ ነው። ሁሉም ከአረብ ሀገር የመጡ ገጸ ባህሪያት አሉና ሌሎቹ ስላንጋቸውን፣ ቶናቸውን፣ ድምጻቸውን ለውጠው አረብኛ ተናጋሪ ሆነው አማርኛ የሚናገሩ አድርገው ነው የሰሩትና እሱ ያንን አልሰራም እና ዝም ብሎ ሰራና ልክ ቲያትሩ አልቆ ማታ ላይ ያገኘሁትና በጣም አዝኗል። ምን ነው ስለው ካራክተሩን እኮ በደልኩት አለኝ። በጣም ነው የበደልኩት ምክንያቱም እሱ ብቻ ነው ሌት የሆነው
ዳቦን ሲቆርጥ ጁን ማብሮት ቆርጦታል ይዛልና ደም አለ አላወቀም የደማ መሆኑ ብቻ መርማራት እናምን አርጎ በልቷል ሲወጣ ነው ያወቀ እሺ እሱ ያለው ቲያትር ነው ወይስ ሌላ ነው ቲያትር የሱ ቲያትር ነው ሁለቱ የዳቦ ሳይሆን ያኛው አረብኛ ስላንግ ቀደም ያልከኝ ነው እሱ ራሱ ቆረሾቹ ነብዩ ማህመድ ይላኳቸው ቆረሾቹ አሉ መልክተኞች ከመልክተኞች አንዱ ጃፋር ነው እሱም ካራክተር ነው ኦኬ ቲያትር ላይ አትታይም ጠፍተሃል አው አሁን ወደ አሁን ወደ 3 አመት ሊመጣ ነው የመጨረሻ የተጫወትኩት ሚስጥረኞቹ ነው ምንድነው እሱም ያው ብዙ ብዙ አገር ውስጥ አልቆይም ሄዳለሁ መጣለሁ መጣለሁ እንደዚህና ቲያትር ደግሞ ይፈልጋል መቆየትን ይፈልጋል እዚሁ ያቱም አመት ሊቆይ ይችላል ሁለት አመት ሊቆይ ይችላል እና አብረህ መቆየት አለበት እዚሁ እኔ ደግሞ አሁን ባንዳንድ ምክንያቶች ወጣለሁ ገባለሁ ያ ደግሞ ትንሽ ይረብሻል ስለዚህ አንድ እንግዲህ ይፈልጋል ተረጋግቼ መለሳ አንዳንድ ሰዎች ተደባዳቢ ነው ይሏል አንዳንድ ሰዎች ደግሞ የመጨረሻ ፈሪ ነው ይሏል አንድ ሰው ደግሞ ጭራሽ ምን ፈሪ ነው በሴት የተነሳው ሁሉ ተደባድቧል ይሏል ምንድነው ፈሪነ ተደባዳቢነ የሴት ነገር አይሆንልም ለሴት ስትል ስትደባደባለ ሴቷስ ማናት እስቲ ምንድነው አንድ ጊዜ እንትን ሰራ ተከታታይ የሬዲዮ ድራማ ነበር መንታ መንገድ የሚባልና እዛ ላይ ገጸባሪው የሚጫወተው በጣም ክፉ ነው ከዛ እንደዚህ አንድ ኢንተርቪው ላይ ጠየቁኝ ማለት ክፉ ነህ ብሎ ጠየቀኝ ሲለኝ ወንድ ኮኑ ማናችንም ውስጥ እኮ አለ ሙቁም ቀዝቃዛውም ነገር አለ ሰዎች ባቀፉ ቁጥር ቀዝቃዛ ነው በገፉ ቁጥር ክፍቷል ትከፋለ ይከፋል እንደየሁኔታው ነኝ ነኝ እንደየሁኔታው ነኝ ማንንም ማንንም ጦር ይዞ ሲመጣብህ አይደለ ክርስቶስ አይደለሁም አበባ ሲመጣልህ የሁነት በአበባን የምትመልሰው የማንም የሰው ስሜት ነውና በየሁኔታው ውስጥ ነኝ በየሁኔታው ይለዋወጣል ባህሪ እንደተሰራንበት ነገር አለ የሰው ልጅ ካራት ነገር ነው የተሰራው አፈር ንፋስ ውሃ እሳት አለ ከነዚህ ውስጥ አንዱ ነው እኮ ስለዚህ አንድ ነገር ነው ቢይ መቀመጥ አልችልም ያለህን ነገር ነው የምታወጣው እስቲ ሽመልስ በሚማርበት ጊዜ እዚህ ጎረቤት ልጆች ነበሩ ከነሱ ጋራ አንድ ሴት ልጅ ነበረች ጓደኛው ከሷ ጋራ እንግዲህ አብረው ነው የሚሉት ትምርት ቤት እዛ አስተማሪዎች ደሞ ልጅቷን ይፈልጓትም እንደሆነ እንጃ ከሷ ጋር ለምን ተሄዳለ ብለ ደብድቦታል ቅጥቅጥ አርገው ደበቁኝ በተሰቦቹ ላይ ምንድነው እስቲ ነገር የሰፈራችን በጣም ቆጆ ልጅ ነበረች እና ከድሜ ከፍ ትላለች እኔን ነው ይዛ የምትሄደው ትምህርት ቤት እሷ ከኔ 2-3 ክፍል ትቀድማለች እና ብዙ ወንዶች ይፈልጓታል አስታውሳለሁ እና አንድ ቀን በጣም ሲያስገድዷት አስታውሳለሁ ሲያስገድዷት እኔ ገባሁኝ ስገባ እኔን በጣም ደብድበውኛል አስታውሳለሁ ተደብደብክ እሺ ተንኮለኛም ነው ይባላል በልጅነት በጣም በተለይ እህቶች ላይ የምትሰራው ተንኮል በቃ በፍጹም ለመቋቋም ሁሉ አስቸጋሪ ነበር ከተንኮሎች አንዱ ነስተስ የሚገርመው ትናንት የቆየች የሰፈሬን ልጅ ማለት ውጭ ሀገር ከሄደች ረጅም ዘመኗ እና ትናንት ተገናኝተን ስናወራ ነገረች ማለት ልጅዮንን አንቺ እንትኑኝ አንቺ እንትኑኝ እኔ እንትን ሆናለሁ ይልክ ቲያትር እንሰራ ነበር ቤት ውስጥ አለችኝና ያኔ እንዲ ብለ መስራት ለካ ተንኮል ነበር አይ ዋናው እንትን ኮሌጅ አታስቀይሰኝ ሌላ ሌላ ትልቅ ተንኮል አለ ይሰራው አው አስታውሳለሁ ምንድነው ልጆች ሆነን ቲቪ ጎረቤት ቤት ቲቪ ያሉ እህቶቼና በጣም ዛመሻሉ ያወሩ እና እናደዳሉ ምክንያቱም እኔ ነኝ በርክፈት ምናምን ባለው አንድ ቀን በቃ ምን ማድረግ አለብኝ እነዚህ ልጆች ማለት ሁለተኛ እዛ ቤት እንዳይሄዱ ምን ማድረግ አለብኝ ቢያስብኩ ሳስብ አባቴ የትልቅ መኪና ሹፌር ነውና እንትን አለ ባለ አራት መፍቻ ሆኖ መስቀል ነው በጣም
በጣም ትልቅ ነው መፍቻው እና ያን መፍቻ መጣውና ምን ሰራውለት እንደዚህ ነው እና ጃኬት ሳለብሰው እንደዚህ ያለ ሰውየው ኮፍያ አለ ባለ ኮፍያውን አረኩለትና እንዲህ ብሏል ሰውየው የኔ ጃኬት ነው የዝናብ ጃኬት ነው ከስር ያለውን አሰርኩለትና ልብስ አልብሼው ሱሪ ውስጥ ተቀጠኩኝ የሆነ ነገር ተቀጠኩ ጫማ አረኩለት እና ምን አረኩ በፊት መጣው ሲያንኳኩ ነበርም ከፍተው አሁን ሳሎን ውስጥ ሰውየውን አስቀመጥኩት እንደዚህ አስቀመጥኩትና በሩን ከፍቼው ተኛው ነው ብርቱካን ሁሉ አርጋ ቆርጣ ታገው እየበላ ለማስመሰል ቁጭሮና ልክ በሩን ሊያንኳኩት ሲሉ ባይት ክፍት አለ ሲከፈት እንደዚህ ብሎ ተቀምጧል ሰውየው በቃ ሰፈሩ ነው የተደበላለቀው ማለት አስተውሳለሁ ጮ ቴሌቪዥን የለንም ነበር 80 ምናምን አመተ ምህረት ያ ያሉ ሁለት ወቶቹ እዛ ሄደው ሲያው ያመሹ ሁሉ ግዜ አንተ በር ጠብቅና ክፈትላቸው ለዋል አሁን ያንን ክሪክ አነሳና እዚች ጋር በወንበር አስተካከለና የወታደሩን ኮፍያ አስደረገ የወታደሩን ልብስ አለበሰና ጫማውን ሁሉ አድርጎ ቁጭ አድርጎ ጠበቀ ለክ ያቺኛ ሚጢጢ ተንቀሽቅዣ መጣ በሩን ብርክድስታ ቁጭ አራሳ ከምናምን ሆኗል እንደገና ሙናም ተከተል እኔም ተከተልኝ ቀራ ላይ ተያዝም ያስቋቸው ልጆች ምን ማለት ነው ታዲያ ምን ላድርግ ነው ደሞ ብርቱካን እንደዚህ ቁጭ አርጎለታል አንድ ብርቱካን ከዛ በቃ ምን ላድርግ ሁሌ እነሱን መጠበቅ በዚህ ቀጠዋሉ እንደውም ሚጢጢ ብዙ ጊዜ አመማትና በቃ ከዛ ተው ያን ቴሌቪዥን ማየት ቀረ ብዙ አናጋል ጥይቅርብ እሺ ከግጥም ጽፋለ በጣም አሁን አንተ የምትታወቀው በትወና በቲያትር በፊልም ነው እንጂ በግጥም ገጣሚነትህ አናቀህም እስቲ ከጻፍካቸው ግጥሞች ታስታውሰውን አንድ ሁለቱን በለል እሺ ማለት እና የተጻፈበትንም ምክንያት ጨምር አው እንደየ ስሜቶቹ ይለያያል አሁን ምንድናቸው የኔ ግጥሞች ነው ትንሽ አጫጭር ናቸው በጣም አጫጭር ናቸው ብዙዎቹ ለምሳሌ የነፍሴን ክርጫፍ የጣፈንታ ሆኖ ድንገት አንቺ ይዘሻት ቱባ የነበረች ባሰሱም ገሰሱም ተርትረሽ ተርትረሽ ቀሰሙ ቀደላት ትላለች ምንድነው ብቻ እንደዚህ ይፈጠሩ ባህል አንዳንዴ ምታገኛቸው በህይወት ውስጥ ምታገኛቸው ሰዎች አሉ ወይ ቀሰምህን ይሞሉታል ወይ ደግሞ ያለህን ባዶን ያስቀሩሃል እንደየ እንደምታገኛቸው ሰዎች ነውና አንዳንዴ የሚሰማ እንደዚህ ነገሮች አሉ አንዴ ሐሳብን ሳስብ ሐሳብ ይገርመኛል ማለት ስናስብ ሐሳብ ቅርብ ነው ለዓለም በጣም ቅርብ ነው ለምሳሌ ስታስብ የትም መድረስ ትችላለ ቁጭ ብለህ ስታስብ አንዳንዴ በሐሳብ ያላሰብከውን ሊያስተኩስ ይችላል ምን በቃ ምንድነው ሐሳቧ ሐሳብ ትላለች ለዚህ ቻለም ከሁላችን ቅርብ ሐሳብ ነው ያሰበበት ይደርሳል ለዚህ ቻለም ከሁላችን ሩቅ ሐሳብ ነው ያላለሙትን ያስተኩሳል ይላል እና እንደዚህ ናቸው አጫጭር ናቸው ሌላው እንግዲህ ትንሽ ረዘም ምትለው አሁን በቃሌ ከመውቃት እናም ደስ ትልኛለች ማለት ሁኔታውም ትገርመኝ ነበር ድንገት ነው ድንገት ተገናኘን የፍስግ እየበላው የጾም ቀን ነው የጾም ቀንና ተገናኘ ከረጅም ጊዜ በኋላ ሰላም ተባባል ደህና ነሽ አለሽ አለ አለችና አንቺ ሳጎርሳት ጎረሰች
ከዛ የበላብኝ እንጂ ሰዓት አያል ብላ ማለች። ድጋሚ ጎርሼ ሳጎርሳት አይ ይቅርብኝ በቃኝ፣ ቅድም እኮ እጅህን አፍቆኝ እንጂ ጾመኛ ነኝ ቼ ቻለችኝ በቃኝ። እና ያሳዝናል የሰው ልጅ በቃ ከዚህ በላይ ማክበር ከዚህ በላይ ፍቅር የለም። እና እቺን ነው የጻፍኳት። ትዝ ይልሻል ውዴ በረጅም ጊዜያችን የተገናኘለት ሁዳዴ ሊፈታ ሁለት ሌሊት ቀርቶት ያፈቀረሽ ልቤን ቆርጠሽ ተወጭ ዘንድ ጸሎት በያስኩበት በዚያ ክፉ ጊዜያት መንገድ ተገናኝተን ከያዝሽው አገልግል ላጉርስ ብትይኛውም የፍስጉን እሺ ብዬ ጎረስኩ። እጅሽ ናፍቆኝ እንጂ ጻድቁ አባቴን ጾመኛ እኮ ነበርኩ ትላለች። አጫጭ እንደዚህ ናቸው ግጥሞች። በጣም ደስ ይላል። ክብራን ተመልካቾቻችን ከጀርባ ምዕራፋችንን እዚህ ላይ ጨርሰናል። ቀጥሎ ከፊት ለፊት የሚለው ፕሮግራማችን ላይ እንደርሳለን። ይህ ጨዋታ ከቴዲ ጋር ነው። ሴባስቶፖል ኢንተርቴይንመንት ከአማራ ቴሌቪዥን ጋር በመተባበር ያቀርበዋል። ተመልሰን እንመጣለን። ጠብቁ። እንደ ችሎታቸው በቅደም ተከተል ታስቀምጥልኛል። ጌትነት እንየው፣ ፍቃዱ ተክለማርያም፣ ሽመልስ አበራ፣ አለማየሁ ታደሰ።